አይ ሰው ውጭ ካለው ዝናብ ጋር ተያይዞ ምን ያህል ይሰማል የሚለውን አይ ካንት ቢ ሹር በት ዶክተር ኦቤል ነኝ። ቻናሉ ቲንክ ዶክተር ነው። ሶ በዚህ ቲንክ ዶክተር ቻናል ብዙ ከበር እናደርጋቸዋለን ብለን ያሰብናቸው ነገሮች ነበሩ። ከህክምና፣ ከጤና፣ ከላይፍ ስታይል በተጨማሪ ብዙ ትምህርታዊ የሆኑ ነገሮች እና ከቴክኖሎጂ ጋር የተያዙ ነገሮች ነው። ሶ ፐርሰናሊ ራሴ ዴይ ቱ ዴይ የማሳልፍባቸው ነገሮች በዛ ዙሪያ ስለሆኑ እነሱን ነው ከበር ለማድረግ የታሰበው። ሶ ኮንቲኒዊንግ ኦን ዘ ቲንክ ዶክተር ቻናል ዊል ቢ ታኪንግ አባውት ዲፍረንት ቲንግስ ዳት አር ፎከስድ ኦን ሜዲሲን ኤዱኬሽን ኤንድ ቴክኖሎጂ ሶ ዊል ሲ ዲፍረንት ካይንድስ ኦፍ ሜተድስ ፎር ቲቺንግ ኢኖቬቲቭ ዌይስ ኦፍ ቲቺንግ ዲጂታል ለርኒንግ ዊል ሲ ዲፍረንት ታይፕስ ኦፍ different types of lifestyle changes I go through. So this is all about sharing what I know, sharing what I love, and sharing what I do. So I hope you like it. It's Dr. Orville from Ethiopia. So thank you. Enjoy.